ይባላል። እግዚአብሔር ያረጋልኝ ነገር ያው እኔ በሌሎች ችግሮች ተከብቤ ነው ያለሁትና ዝም ብዬ እንደ መፍትሄ ስፈልግ የተለያዩ ቻናሎችን አያለሁኝ። ከዛ የጂሰስ ወንደርፉልን ቻናል አየሁ። እዛ ላይ ለሰዎች የሚደረገውን ነገር አየሁኝ። ሰዎች መስክረውልኝ ምናምን አይደለም፣ ቲቪውን አይቼ ነው የመጣሁት። ስለዚህ እግዚአብሔር ለእኔ መቋጠሮዬን ይፍታ ብዬ ከጠበቅኩት በላይ የተደረገልኝ ያላሰብኩት ነው። እኔ ሌሎች ነገሮችን ነው ይዤ የመጣሁት፣ ግን ህመሙ እንዳለኝ አውቃለሁ። መጣው ሐዋርያው ጸለየልኝ እና ብዙ ጊዜ ሐኪም ቤት ያለው ማህፀኔን ያመኛል፣ ፈሳሽ ፈሰኛል፣ የሚፈሰውን ፈሳሽ ጠረናለው። አንዳንዴ ከለሩም ላይት ብራውን የሚሆንበት ጊዜ አለ። በጣም ነው የሚያሰቃየኝ ማህፀኔ፣ ከላይ ላይ ወልቆ ቢጣል እስክል ድረስ ማለት ነው ህመሜ። ብዙ ሰዎች ያው በዚህ ህመሜ ያለፋችሁ ወይ ሴቶች የምታውቁ ሊኖሩ ይችላል። በጣም ነው የሚያመኝ። ሐኪም ቤት ሄዳለው፣ አልትራሳውንድ ያነሱኛል። ግማሹ የሆነ ጠባሳ ነገር ይታያል ይላል፣ ሌላው መግል የቋጠረ ነገር ይታያል ይለኛል። እስኪ ደግመሽ ነይ ነው የሚሉ፣ ውስጥን ፈሳሽ ወስደው ያያሉ። ምንም ወይ እጢ ነው የሚሉኝ፣ በቃ ሌላ ሌላ ስም ነው የሚያወጡልኝ። ግን ህመሙ አልቆመም፣ እኔ ያመኛል። በኋላ ተውኩት። ሞቴን ነው ይዤ የምሄድ የነበረው፣ ሌሎች ጥያቄዎችን ነው ይዤ መጣሁ የነበረው። እግዚአብሔር አምላክ ያው ድምፅ ከሰማይ ወጣ፣ ሐዋርያውም ሰማ። እግዚአብሔር ከማህፀን ካንሰር ከአደገኛ ማህፀን ካንሰር እንደፈወሰ ነገረኝ። እግዚአብሔርን አመስግኑልኝ፣ አጨብጭቡላት። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። እህታችን ለረጅም ጊዜ ነበር የማህፀን ኢንፌክሽን የነበረባትና ሕክምና ስትሄድ በውል ችግሩ ሊያገኙት አልቻሉም። ግማሾቹ እጢ አለባት ይላሉ፣ ግማሾቹ ደግሞ ማህፀንሽ ላይ ትልቅ ጠባሳ ያለ ይላሉ። በውስጧም የሚወጣ ትልቅ የማህፀን ፈሳሽ ነበረባትና ትቸገራለች። በዚህ ጊዜ ለምን የኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን መጥቼ ገዝታው ሳልገባም፣ ከዛም ሐዋርያው እስራኤል ደስታ ከጸለየልኝ በኋላ እፈወሳለሁ ብላ አመነች። ወደ ገዝታውስ አገልግሎት ገባች። ከገባች በኋላ ሐዋርያው እስራኤል ሲጸልይላት የማህፀን እጢ ብቻ አይደለም የማህፀን ካንሰር እንዳለባት ነገራት። ከዛን ቀን ጀምሮ እጅ ጭኖ ከጸለየላት በኋላ ፈጽሞ ከውስጧ የሚወጣው የማህፀን ፈሳሽ እንዲሁም ማህፀኗ ላይ የነበረው ህመም ሁሉ ጠፋ ትላለች። ይህን ላደረገ ለእግዚአብሔር ጩኸት ያለው ምስጋና ያለው ክብር ያለው እልልታ ያለው በደንብ በደንብ ክብር ለእግዚአብሔር ይሁን። ሌላው እኔ አሁን በጣም ድንዛዜ ውስጥ ነበር የነበርኩት። ሁሉን ነገር ወላ ስራዬን ትቼ ቤት ውስጥ ነው ቁጭ ምለውና ልክ የቴሌቪዥን ፓውስ ስታረጉ የሚቆም ነገር የለም፣ በቃ ቆሟል ሁሉ ነገሬ ማለት ነው። ህይወቴ ሁሉ አቁሟል። እዚህ ግን ከመጣው በኋላ ከማህፀን ህመሙ ብቻ አይደለም የሆነ ኃይልን ልክ እንደ ንስር ኃይልን ያድሳሉ የሚለው ነገር ውስጤ ነው የገባውና ፍጹም በቃ የሞተውን ነገር ውስጤ ታድሶ ጥሩ ነገር ተስፋ ነው ልምላሜ ነው ውስጤ የሚታየውና ይሄንንም እግዚአብሔርን አመስግኑልኝ። በጣም ከምንም በላይ ማለት ነው እግዚአብሔርን አመስግኑልኝ። እዚህ እንዳለ እግዚአብሔር ዛሬ በብዙ ቦታ የተለያየ ነገር ይባላል፣ ግን እግዚአብሔር በየዘመኑ የሚያስነሳው ነገር አለ። እሱ አዋቂ ነው። እሱ አዋቂ ነው። ዘመኑን የዋጀ ዘመኑን የሚመለከት ቅባት ነው በዚህ ሰዓት እያወረደ ያለው ህዝቦቹን ሊያድን ህዝቦቹን ሊፈውስና ችግር ያለባችሁ ሰዎች ኑ እዚህ እግዚአብሔር አለ። ሐዋርያው ተቀብቶልናል። እግዚአብሔር በዚህ አጋጣሚ እሱ በተወለደበት አገልግሎት በሚሰጥበት ዘመን መገኘታችንን እግዚአብሔርን እንባርከዋለን። ስሙ ይባረክ። መጥተው ይገልገሉ ነው የምለው። ሐዋርያው ደግሞ ሲያገለግል ፍጹም እኔ አሁን በቴሌቪዥን ከማየት ውጪ አላቀውም፣ ግን እንደ ወንድም እንደ እህት ድሮ እንደሚያቅ ሰው ነው። ሰውን ትሪት የሚያደርገው በፍቅር ነው። በቃ አላቀውም እኔ በቃ የማስ ጸሎት ላይም ቢሆን የግሉም ላይ ቢሆን እንደ እህት እንደ ወንድም አብሮ እንደኖረ ሰው ነው። በፍቅር ነው ጥያቄን የሰውን የልብ ትርታ ተረድቶ እግዚአብሔር አምላኩ የሚሰጠውን ድምፅ ያስተላልፋል፣ ይጸልያልና በጣም ነው ደስ የሚለኝ። እግዚአብሔር ይባርከው፣ ዘመኑን ይባርከው፣ ጨምሮ ጨምሮ ቅባቱን ያብዛለት ነው የምለው እኔ። እስቲ ክብር ለእግዚአብሔር። ሐዋርያውን ላስነሳልን ለእግዚአብሔር ክብር ይሁን። እስቲ አጨብጭቡ በደንብ። It's time for testimony. ስሜ ማመንሽ ይባላለሁ። የመጣሁት ከዚህ ከጎፓ ካምፕ ነውና የዛሬ ሳምንት ኮንፈረንሱ ተከታታይ 6 ቀን የነበረበት ጊዜ አጋጣሚ እናቴ ታማለች። በቃ እንደ 15 ቀን ምናምን ትንሽ አሟታል ያሉ ነበርና ነይ ቢታያ ጥሩ ነው ምናምን ስሉኝ፣ ይሻልሻል ማ ምንም ችግር የለውም
አይ ማሜ ዘንድሮ የኔ ነገር አለቀ ስትለኝ እግዚአብሔር አምላክ ረጅም እድሜ ነው የሚያሳየኝ። እኔ ማመልኮ አምላክ አንቺ ሞተሽ በድንኳንሽ ላይ አልቆምም ግን በምስጋና በክብር ቆማለሁ ከጎንሽ አልኳት። እና እኔ እዚህ ያለው ልጆች ምጻናት ናቸው ባለቤት አጋጣሚ የለም ውጭ ሀገር ነው ለስራ ሄደው ያለው እሱ ሊመጣ ሳኞ ሊመጣ ስል በሳምንቱ ሳኞ ቤት ውስጥ አንዳንድ ነገር ዝግጅት እያረኩ ያለው በቃ ማዘር አብቅታለች ድረሺ ተባልኩኝ። ጌታ ሆይ ወዴት ልገባ አሁን እነኚህ ጻናትን ይዤ እንዴት ሆናለሁ? በቃ የሷ ሞት ብቻ አይደለም የጨነቀኝ በእውነት እንደዚህ አይነት ጭንቀት ተደረሳችሁ ሰዎች በእግዚአብሔር ታመኑ በቃ በእግዚአብሔር ታመኑ እግዚአብሔር ይደርሳል። በቃ የትም አልሄድም አልኩኝ። ወንድሞቼ ካሉበት ከስራ ቦታ ምናምን ሁሉ ተደዋውሎ መጥቷል። እህትም ካለችበት መጣች። እኔ ብቻ ነኝ የቀረሁት። ለቤቱ ደግሞ ታላቅ ሴት እኔ ነኝ። እኔ ስለሆንኩ ሁሉ ነገር በቃ በእኔ እጅ ዙሪያ ነው። ሞትም ቢሆንም የሆነ ነገር ቢሆን የግድ ነው መገኘት አለብኝ ለልጆች። እባክሽ አለኝ አባቴ ድረሺ፣ እናትሽ ሳትሞት ድረሺ፣ አንዳንድ ነገሮች የምትለው ነገር አለ አለኝ። እኔ አልሄድም። እግዚአብሔር አምላክ አሁንም ለእሷ እድሜ ይጨምራል እንጂ እኔ ለቅሶ ላይ አልሄድም። አትሞትም እናቴ አልኩና ሰኞ ያለቀስኩ አደርኩኝ። ማክሰኞ ለታ እዚህ ፕሮግራም መጣሁ። ግን ፕሮግራም ሲመጣ አመጣጠ ቃል ለመስማትም አይደለም ለምንም አይደለም አመጣጠ በቃ የእናተ ነገር ምንድን ነው? ጌታ ሆይ ዛሬ ካልተናገርከኝ አልወጣም ከዚህ። በቃ ወይ ትሞታለች የምለውም ከሆነ ግለጽልኝ አለያ ዛሬ የእናተን ፖስት ሰምቼ እወጣለሁ ብዬ መጣሁ። ሰው በብዙ ነገሮች በብዙ ችግር እየተጸለምን ስል እኔ የእሷን ፎቶ እንደዚህ አድርጌ እዥ ያለው የእግዚአብሔር ሰው ሐዋርያ እስራኤል የሞተ ነገራችሁ ይነሳል። አሁን ጀምሮ ፎቶ ያዛችሁ ፎቶችሁን ከፍ አድርጉት። እዚህ ጋር ተቀምጬ ነበረ እንደዚህ አደረኩኝ። ልክ እያለፈ ሞባይል ላይ ነው እንግዲህ ፎቶን እንደዚህ ያደረኩት። ዘይትን በአንድ እጅ እያለሁ እያለፈ የሞተ ነገርን መልካም ሆኖልሻል ስለኝ አሜን አልኩና ተቀበልኩኝ። ጌታዊ በቃ እናቴ ተፈወሰች አለ ደንብዬ። መጨረሻ ፕሮግራሙን ጨርሼ ወደ ቤት ሄድኩኝ። ያን ጭንቀት የምታውቅ አንድ እህት አለች ገነት የምትባል እንደውም እኔ እዚህ ስጨነቅ የምታውቅ ማለት ነው ለምስክርነት። ቤት ሄድኩኝ። በቃ ሄድኩና ለነሱ እግዚአብሔር ካለ እናቴ ተፈውሳለች የእግዚአብሔር ሰው ቃል አውጥቷል አትሞትም አልኩኝ። ከዚህ ስልክ መደወል አቃተኝና ቤት ስሄድ ቁጭ ብዬ ደውላለሁ። ቤት ደወልኩኝ። ማዘር አልኳት መናገር አችልም። ማሙሽ የሚባል ወንድም አለኝ ሶስተኛ ታናሽ። ማሙሽ እናቴ እንደነስል ተኝታለች በቃ ምንም አታውቅም እኮ መጣት አችልም እንዳለ አራ እናቴ ተፈውሳለች የእግዚአብሔር ሰው ሐዋርያ እስራኤል ቃል አውጥቷል አሁን የምትበላው ነገር ከሆነ ስትስል እሺ አለና ወንድ ልጅ ብዙም እንትን አላለውም። ከዛ እህቴ ታናሽ እህቴ ያለችና ለእሷ ጠራዋትና ጠይቂያት እናቴን አልኳት። ከዛ ወተት ይዛ በእንትን በፊት እንደ እንትን ነበረ በጥጥም ሲሰጥ አልቶዝ ከዛ ወተት በማንኪያ ሲሰጥ ሶስቴ አራቴ ዋጥ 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 አደረገችና ከዛ በኋላ ቀና ብላ እነሱን አይታ ሰላም ነው አለችኝ። እግዚአብሔር ይመስገን። እግዚአብሔርን አመሰግኑልኝ። እግዚአብሔር ይሄንን ለጌታ ክብር አንተ እስቲ በደንብ ለጌታ ከሆነ በደንብ አሁን ከዛ በኋላ ሙሉ ለሙሉ ሰላም ነች። በጣም ሰላም ናት። አሁን ስራ እየሰራች ነው። ራሷ ስራ አላት። ስራ እየሰራች ነው ያለው። ሳናግራት ሰላም ነው እኮ። እግዚአብሔር ይባርክሽ ልጄ። እግዚአብሔር አርክ በይ ሐዋርያ እስራኤልን። እኔ በቴሌቪዥን ነው ማየው፣ አንቺ ግን በአካል ታገኛለሽ። እድሜ ዘመን ይባረክ በይ ብላለች። የእግዚአብሔር ሰው እናቴ ባርካለች። በድጋሜ ደግሞ አንድ ደግሞ ታላቅ ነገር እንደዋለና የእኔ ታናሽ ወንድሜ በጣም አስቸጋሪ ሱሰኛ ነበረ። ይቅማል፣ ያጨሳል፣ ይታሰራል፣ ምን ይላል። ከዛ የዛሬ ወር አካባቢ እግዚአብሔር ሰው እዚህ ቃል ሲያወጣ ቤተሰብን መወከል ይቻላል ተባለ። በእግዚአብሔር ስም እኔ ወንድሜን ወክላለሁ ብዬ እዚህ ወጣሁና ቃል ወስጄ ሄድኩኝ። ከዛ ወደ ሶማሊያ ክልል ነበረ ያለው። አሁን በሳምንቱ ተመልሶ ስራ ተቀጥሮ አሁን ስራ እየሰራ ነው። እግዚአብሔርን አመስግኑልኝ።